ষষ্ঠ Bitania Wagau, Bitania Sisai Enda Meheret Tarrakay And that's it, so so that make that a low zur We have the boy, which are a show zur, yeah, love who not show You know, you call the judge to show you the more Kajar Genyalu Who not show them a jig other again Help me, I love a second on እሺ ሁለታችሁም እጅ ጋር አድርገን ከልብ እናመሰግናለን ወደ መቀመጫችሁ እንድትመለሱ እየጠየቁ ሶስታችሁ ወደ መድረክ ወደዚህ ወደ ፊት ለፊት እንድትመጡ ጠይቃለን ለነዚህ ለሶስቱ ባካችሁ ወቅ ያለ ሞራል እንደግራው ሞራል ወጣ ሳምሽን ሁለቱንን አላናልኝ ስለበት እሺ እሺ ግቡስቲ ግቡ ወጅባሉ ወጅባሉ እስቲ ወጅባሉ እስቲ ወጅባሉ እሺ ወጅባሉ እስቲ ማን አገር እስኪ የግሩ አምጭላቸው የግሩ አምጭ ማሙ ባል እንደው ቀኑ የግሩ አምጭላቸው በዚያው የሚቀመስ ነገር በመሰብ አድርገሽ ፈርጎ ማለሽ አምጭ እሺ ወጅ Thank you.
ከሰው እጅ ተሰራ ምን ነው እንደው ለግናቸው ልጆቹ እሺ ሰዓት ያለቀ ነው ሙዚቃው ይከፈተው ሰዓቱ ሰርክ ነው የሰጣቸው ደቂቃ ሰርክ ሙዚቃው ይከፈተው ይሆናል መልካም እንደ መልካም ጉድደር ሞቅ ያለ ሞራል እየሰጠለ ይጠይቃለው ሞራል እየሰጠ ቤት ነው ሶስተኛ ተማሪ ነኝ እና ያረኳቸው እንደምታዩት በጣም የሚያምር ባህል አለን ሁላችንም እንደምናውቀው ከላይ ከጸጉሬ ጀምሬ አንዳንድ ነገሮችን እነግራቸዋለሁ ጸጉሬ አንድ እግራ ይባላል አንድ እግራ ሹሩባ ይህ ሹሩባ ወጣቶችም ሁሉም ሰው አይነት የሚሰራ አይነት ሹሩባ ነው ጸጉሬ ላይ ምንም አይነት ዊግ አልተጠቀምኩም ፊቴ ላይ እንደዛ አርቲፊሻል ነገር አልተጠቀምኩም አንድግራዊ በቀጭን ይባላል እና ሰግሬዳንካችሁ ምንም ዊግ ይለው እዚህ ጋር የሚመጣው እንደዚህ የምታዩት ይሄ ሰርቬታ ይባላል እኛ አካባቢ ሰርቬታ ያው ግንባር ያላቸውም ሴቶች ምናምን ምናምን ሳይሆን እንደ ቁንጅናም እንደ ሹሩባውንም ለማሳመር ይጠቀሙበታል ግን ሁለት እህቶችን ጠይቄ ነበር ለምንድን ነው ሰርቬታ የምታደርጉት ብዬ አንዷ ለግንባሬ ነው ግንባርም ስለሆን እንደሁን ቤቢሄር ማለት ነው እንደዛ አለችኝ አንዱ ደግሞ ሹሩባውን ለማሳመር እንደዛ ነው የባህልም ስለሆነ የሰርዴታን ተጠቅሜዋለሁ ከዛ ወደታች የወረድኩ ስመጣ አንገቴ ላይ እዚህ ጋር መስቀል አለ እንደምታዩት ይህ መስቀል ነው መስቀሉ ላይ ማተብ አድርጌበታለሁ እችኛዋ ድምር ትባላለች እችኛዋ ሰነግ አድርገን የምናደርጋት ስንግ እንላታለን ወደ በል ከፍ ብላ ስለምትታሰር ስንግ እንላታለን እዚህ በድንግሉ ቦታ መስቀልም ማድረግ ይቻላል በዚህ ቦታ ማለት ነው እና ወደ ልብሴ እወርዳለሁኝ ልብሴ ጎዳ ይባላል የተሰራው ከማግና ከድር ነው ማግ ማለት ያው እናቋል እናቶቻችን የሚፈትሉት የፈትል በፈትል ተሰርቶ የሚሰራ ልብስ ነው እዚህ ጋር በእጅ የተሸመነ በእጅ ነው የሚሰራው ይሄ እጁና ይሄ በእጅ የሚሸመን የተሰራ ነው እንደዚህ እስከታች ድረስ ያለው ማለት ነው ይሄ በእጅ የሚሸመን ነው እና ታቹ እንደዚህ ይሄኛው ጀርባው ፓርት ደግሞ በሸማኔዎች ይሄኛው እጅ ነው ያኛው ደግሞ በሸማኔ የሚሰራ ስራ ነው ይሄኛው እዚህ ጋር የምታዩት ለማንተም ይሄ መልጎም ይባላል ከብር ይሰራል ብዙ ጊዜ ከብር የሚሰራ ነገር ነው እና ግን አንዳንድም ከብር የማይሰራም ይኖራል እንደዚህ ለማሳመር ቀሚሱ ለማሳመር የምንጠቀምበት መልጎም የሚባል ነገር ነው ይሄ እጅ ላይ ያደረኩት አምባር ወይም ደግሞ ድኮት ይባላል ያው እጅን ለማሳመር የምንጠቀመው እንደዚህ አይነት ነገሮች ነው እኛ ጋር ከዛ ወደታች እግሬ ላይ ያደረኩት አልቦ ወይም ደግሞ ስንድድ ይባላል ይሄ አልቦ የምንለው እንደዚህ አይነት ከለር ነው ስንድድ የምንላቸው ደግሞ ትንሽ ለህፃናት የማይባል ግን እንደዚህ አይነት የሚጠቀሙት ልብስ አይነት ሆኖ ከለርፉል ናቸው እነዚህ በብር ነው የሚሰራው ነው ያደረኩት አልቦ እግሬ ላይ ኮንጎ ጫማ ነው እንደምታዩት ኮንጎ ጫማ ነው ያደረኩት ከፕላስቲክ የተሰራ የባህል አላባሽ ኮንጎ ጫማ በእጄ ያስኳት እቺ ቁና ቅል ትባላለች ይሄኛው ደግሞ እዚህ ጋር ያደረኩት ቂቤ መያዣ ቂቤ ቂል ይባላል እና ይሄ ቁና ቅል እነዚህ ቁና ቅሎቹ ለዚህኛው ቂቤ ቅመም እንዳሸት ቅመም መያዣ የሆኑ የቁና ቅሎች ናቸው ይሄ ነው ባህሌ በዚህ ሁሉ ምንድን ነው ሚስጥሩ እንደዚህ የማማረው ብለው ቢጠይቁኝ እንደዚህ አልኳቸው ምንም ሚስጥር የለውም
የለውም ሚስጥርን ባህላችን ውብ ነው ባህላችን ውብ ነው ከዘመን ዘምኖ ከዘመን ዘምኖ ከዘመን ዘምኖ እንዲህ ተዘመነው ከዛ በኋላ እንደመለሳችሁ በኋላ በያዛችሁ ቁጥር መሰረት ጥያቄ ጠይቃላችሁ። የመጀመሪያው ጥያቄ ለደንብ አዳምጡ። ሚስ ወልዲያ ወይም የወልዲያ ከተማ አምባሳደር ሆነሽ ብትመረጪ ምን ምን አስተዋጽኦ ታበረክቻለሽ? ሁለተኛ ጥያቄ እንግዳ ወደ ወልዲያ ከተማ ቢመጣ እንዴት አድርገሽ ወልዲያን ታስጎበኛለሽ? ሻሌክ ከምላችሁ የመጀመሪያው ጥያቄ ሚስ ወልዲያ ወይም የወልዲያ ከተማ አምባሳደር ሆነሽ ብትመረጪ ምን ምን አስተዋጽኦ ታበረክቻለሽ? ሁለተኛ እንግዳ ወደ ወልዲያ ከተማ ቢመጣ እንዴት አድርገሽ ወልዲያን ታስጎበኛለሽ? በየተራ ሶስታችሁም አብራታችሁ ትነግሩናላችሁ። አመሰግናለሁ። ወደ መጀመሪያው ጥያቄ ሳልፍ ሚስ ወልዲያ ሆነሽ ብትመረጪ ምን ታደርጊያለሽ? የሚለው ጥያቄን ጀምራለሁ። ሚስ ወልዲያ ማለት ምሳሌ የወልዲያ ምሳሌ ማለት ነው። የወልዲያ ወልዲያ ላይ ያለች አንድ ለሌላ ሀገር ለሌላ ብሔር ለሌላ ሀገር የምሳሌ የምትሆን አንድ ሚስ መሆን ማለት ነው። እና ብሆን ምን አደርጋለሁ? እንደዚህ ከምታዩኝ ከልብሱ ከአጌጥኩበት ከሁሉ ነገር በላይ አሁንም እያደረኩት ያለሁት እና ደግሞ የሚቀጥልበት ምሳሌ የመሆንበት ነገር ህይወቴ ነው። አዋዋሌ ነው የምውልበት ቦታ ነው ማለት ሚስ ወልዲያ ማነች ተብሎ ሲጠራ ምህረት ተብሎ ስሜ ሲነገር ምህረት የምትውልበት ቦታ እንዴ ቺ ሚስ ወልዲያ ትሆናለች የማያስብል ቦታ እንደዛ ላይ መዋል ፈልጋለሁ። እንደዛም ነው እያደረኩ ያለሁት እና ምሳሌነቴ ከልብሴና ከመልክ ከፀጉሬ ባለፈ ምሳሌነቴ ሰው በመሆን ምሳሌነቴ ሰውን በመውደድ አድርጌ ያለ አድሎ ማንንም ከማንም ሳላበላለጥ አላህ የፍቅር አምባሳደር እንደሚባለው አይነት ማንንም ሰው ከማንንም የማንንም ሀገር ከማንንም ሀገር ሳላበላለጥ ነገር ግን የወልዲያ ተብሎ ምሳሌ የምትሆን ለሰዎች ለወጣቶች እንደሷ ሆኖ የሚባል አይነት ሚስ ለመሆን ራሴ አዘጋጃለሁ። እንደዛም እያረኩኝ ያለሁት እንደዚህ ነው ማድረገው። ሁለተኛ ጥያቄ እንግዳ ቢመጣ እንዴት አድርገሽ ወልዲያን ታስጎበኛለሽ? ወልዲያ ማስጎብኘት ብዬ ሲጀምር እንግዳ ወልዲያ ሲመጣ ካለን ከህንፃችን ካለን ከነገራችን ለበላይ ሰው እንዲያ ይፈልጋሉ። የሆነ እናት ቤት መውሰድ ይፈልጋሉ። የሆነ እናት ቤት እና እግሩ እንዲታጠብ ይፈልጋሉ። እውነቴ ነው። እና እግሩን ታጥቦ ምግብ ሰው እንዲያውቅ ነው የሚፈልገው። ፍቅር ሼር እንዲያደርግ የሚፈልገው ወስጄ የማሳየው አለን ቤተክርስቲያን አለን ውሃ አለን ወንዞች። ከዛ ያበለጠ ምንድነው ሰው ከወልዲያ አንድ ሰው ሲሄድ ወልዲያ ላይ ያየው ብሎ ከሚናገራቸው ቅርሶች በላይ ስለ ሰው ሲናገር ደስ ይለኛል። እና ቅርሶችን ብዬ ካወራሁኝ ቅርሶችን የማሳየው ብዙ ቅርሶች አሉን። ተክለ ሃይማኖት ገዳም አለ፣ ማመጫ ገዳም ማለት ነው። እሱ ጋር ወስጄ በሰው የተሰሩ በሰው ያልተሰሩ ነገር ግን ጣራቸው እንኳን ሲንኳኳ እንደ እብነበረድ የሆኑ አይነት ቤተክርስቲያኖች አሉን። ገብርኤል አለ፣ ሚካኤል ቤተክርስቲያን አለ፣ ወንዞች አሉን፣ አላውሃ ውሃ አለን። ያው በእምነት እንዲጠቀሙበት እኛም ደግሞ ካልቸር የሆነ ውሃ አለን። እንደዚህ አይነት ባህሎች አሉ፣ ልብሶች ያሳያቸዋለሁ። ከዛ በላይ እንዳልኳችሁ ግን የእኔ ፐርፐስ ሰው አይተው እንዲሄዱ ነው። አመሰግናለሁ።